አብሽ ገባ ገባና አረ ነው ና ና አብትሽ ና አብትሽ ና ለፊት ገባ አይዞ አትሽ ቆርመ ና ገባ ጤና ይስጥልን የተወደዳችሁ ተመልካቾቻችን እንደምናላችሁልን በእያላችሁበት ሰላማችሁ ይብዛ ፍቅር ይብዛ ያምላክ ጸጋ ይብዛላችሁ በማለት የዛሬውን ዝግጅታችንን ጀምረናል። ዛሬ አንድ ለየት ያለ ፕሮግራም ነው ይዘን የቀረብነው። እንግዲህ አመት በዓል መዳረሻ ላይ ስላለን እዚህ ህንጻ ላይ በጥበቃ ስራ ላይ የተሰማራ አንድ በጣም ቅን ወዳጃችንን ልናመሰግነው ነው። ቆንጆ ቲፕ በመስጠት እናመሰግናለን ልንለው ነው። የተለየ ነገር አለ እንደውልለትና እንጠራዋለን። እዚህ ስቱዲዮ ሚሰራ ስራ አለ ባክና አግዘን እንለዋለን። ሁልጊዜም እንደሚያደርገው ሊያግዘን መምጣቱ አይቀርም። ልክ ሲመጣ ግን የባዓል ስጦታ ልንሰጠው ነው ያሰብነው። እንግዲህ ይሄንን ነገር ለማየት በጣም እንደምትጓጉ ተስፋ እናደርጋለን። ከዚህ ቀደምም ቀድሞ በነበርንበት ቢሮ ህንጻ ላይ የሚያስተናግደን አንድ ወጣት እንዲሁ ሰርፕራይዝ አድርገነው በጣም ዘና እንዳላችሁ ፈታ እንዳላችሁ ነግራችሁን ነበር። ስለዚህ ይህንን የምናደርገው ለታይታ ለምንም አይደለም ግን ለማስታወስ ያክል ነው። በፊት የሰራነው ቪዲዮ ላይ በኮሜንት ስር እንዲህ አይነት ፕሮግራሞች ደጋግማችሁ ስሩልን ለሁላችንም ትምህርት ይሆናል ስላላችሁ ዛሬም ይህንን እናደርጋለን። ያለንበት ወቅት በእስልምና እምነት ይሁን በክርስትና እምነት የጾም ወቅት ነው። በዚህ የጾም ወቅት ላይ እስኪ የሚያገለግሉንን በቅርባችን ያሉ ሰዎች ግን ደግሞ ቀና ብለን ብዙ ጊዜ አይተናቸው የማናቃቸው ስላገልግሎታቸው እናመሰግናለን ያላልናቸውን ሰዎች እናመስግን ለማለት ያክል ነው ይህን ፕሮግራም እናዘጋጀው። አሁን እደውልለታለሁ። ሀብታሙ ይባላል። እዚህ እኛ ህንጻ ላይ በጥበቃ ስራ ላይ የተሰማራ በጣም ቅን ልጅ ነው። ስለዚህ እሱን ነው የምንደውልለትና ወደዚህ የምንጠራው። ምንም አያውቅም። አሁን ስገባ ሰላም ተባብለን ሊፍት አካባቢ ትንሽ አውርተን ነው የተለያየ ነው። እስኪ እንደውልለትና ስራ ቢዚ ካልሆነ እንጠራዋለን ማለት ነው። ምን ታፈጣለ ያሬድ ዴቭ ታዋጣላችሁ ሁላችሁ እስኪ ሁላችንንም በቅንነት የሚያገለግልልኝ ስለሆነ አብትሽ አብት እንደምን አለ? ፍጹም ነኝ ፍጹም ነኝ። አምስተኛ ፎቅ ፍጹም እንዴት ነህ? አለልኝ አብትሽ በእናትህ አንድ ይፈልግህ ነበር 5 ደቂቃ አለ ጊዜ? አለ ቢሮ አንዴ ብቅ በል እስኪ። እሺ እሺ ወያች አብትሽ ገባ ገባና አረ ነው ና ና አብትሽ ና አብትሽ ና ለፊት ገባ አይዞ አትሽ ቆርመ ና ገባ የለም ትሰሩኝ ነው አብትሽ ወይ እንዴ ሰላም እንዴ ዝባ አለ ምስ ወጭ በልስኪ ያ ተደብቀ አብትሽ ወይ እንዴ ነ አለ ሰላም ሰላም ምሳ እኛ እዚህ ብዙ ፕሮግራሞች ስንቀርጽ አንድም ቀን ተቀርጻጣው ዛሬ ተገኘ ያው እኔ ስለማትልኝ አትፈልገም ማለት አይናፋር ነው እኛ እንዴ ነስቲ ሙሉ ሰመን ነገር ማለት እዚህ ህንጻ ስንት አመት ሆነን እስኪ? እኔ በመሃል ከመሄድም ጀምሮ 5 6 አመት አላቅ 5 6 አመት ይገባል። አህ ይሄን ያህል ጊዜ ነው የምንተዋወቀው። እንደው ያው ስንወጣ ስንገባ ሰላም ከመባባል በተረፈ ብዙ ነገር አውርተን አናውቅም። አህ እስኪ ሙሉ ሰመን ነገር ሙሉ ሰመን አታውቁ ገባለን እ አጥተው ገባለና እሺ ሳለ አግብታል አላየሁ እንዳላገባ እናውቃለን። እዚህ ኑሮ አዎ እዚህ ኑሮ እዚህ ጋር ጥሩ ሽሮ ተሰራለህ ራስህ አረፍ ታይ ስናልፍ እናምን ስንል መሳሰል ሰራ ሽሮ በጣም ነው የሚሸጥ እና ጎበዝ ነኝ እኔ ሽሮማ ካልበላችሁ ትል ነበር
ያቀመስከው ሰው አለ? ለራስህ ሰራለው። ያቀመስከው ሰው አለ? በጣም የቀመሰ እስኪ በልታችኋል? እሱ እንጂ እስከም አልበላም። አልበላም እስከም። ራስህን እዚሁ እያበሰልክ የምትመገቡ? አዎ፣ አንዳንዴ እዚህ ያገኘውን ውጭ በጣም አልቻልም። ውጭ በላለው ስትል በጣም ውድ ነው። ስለሱ ስለተነሳ በጣም እንትን እዚህ ነው ያለን አክል ሰርተን እንበላለን። የት ሀገር ልጅ ነህ? ከየት ክልል ነው የመጣ? ሲዳማ ክልል። ሲዳማ ክልል የት ማለት ነው? አዋሳ አልፎ። አዋሳ አልፎ ምን የሚባል? በንሰዳይ። በንሰዳይ አላውቀውም። አይገርምም። ወዴት ነው? ወደ ዲላ አልፈ ነው። ዲላ ነው ያልፈ? አለታ ወንዶ አልፈ። አለታ ወንዶ አለፈ። እሺ። ከዛ ነው እዛ አካባቢ ነው። ኦኬ። ምንድን ነው የሚወራው? ቋንቋው ላይ ትኛ ብዙ ምንድን ነው? የነ አሁን አንተ ተወለድከበት አካባቢ ሲዳምኛ ትችላለህ? አትችልም? ኦኬ። በወላይትኛ ነው ሃይማላለው የሚባለው? የወላይትኛ አይደለም፣ ዶርዝኛ ነው። ዶርዝኛ ነው? እሱ ዶርዝኛ። እሷን ይችላለሁ ሃይማላለው። እሱ ዶርዝኛ መሰለኝ። ወላይትኛ ይለያል። ወደ እስቲ በሲዳሚ 57 ቋንቋ ነው? ቋንቋ ነው። እዚያ አዋሳ ውስጥ በሲዳምኛ እስኪ እንኳን አደረሳችሁ ወይ? አዋለ ከረኤልሽ ነ አዋለ ከረኤልሽ ነ አዋለ ከረኤልሽ ኤልሽ ነ ኤልሽ ነ እንኳን አደረሳችሁ ማለት ነው ተመልካቾቻችን። ለማንኛውም አንተም እንኳን አደረሰ። እንኳን አደረሰ። የባል ስጦታችን ነው። እዚህ ያሉ የቢሮ ልጆች እንግዲህ ሀብትሽ በጣም ወንድማችን ነው፣ ብዙ ያገለግለናል። እንደውም ምንም እንደው ቲፕ እንኳን ሳትፈልግ ነው ቃና ተሸከም አውጣ ስንል ታወጣለህ፣ አውርድ ስንል ታወጣለህ። እንደዚህ ሰው ትንሽ የሚዘኛል፣ አልጨክንም። ሰው ለምሳሌ እንደ ቤተሰብ አድርገው ነው ማስባቸው። እዚህ ያለው ሙሉም ሰው ሁሉም አለ፣ እስከ ሰባት ያሉ ነው። በቃ ሁሉም ሰው ጋር ተባብቼ መኖር እንፈልጋለሁ። ግን እቃ አውጥቼ ምናምን አግዛችሁ እጅ ማየት ሰው በራሱ ጊዜ እንትን ያለ እንጂ እንደዚህ ምናምን ሰው ብዙ እንትን ቤተሰብ ሆነሃል። አሁን እዚህ ህንፃው ላይ እንግዲህ አንተ አምስት ስድስት ዓመት ማለት ለሁላችንም ቤተሰብ አምስት ዓመት ያው ሞልቶኛል። ሁሉንም ሰው ነው ፈገግ ብለህ ሰላም የምትለው? በጣም የገባ ይወጣ። እዚህ ህንፃ ለሚጠላው አንድ ሚል ጠላት ይቻሉ ሰው ደስ እነሱም ወድኛል ልወዳቸዋለ በቃ ሁሉም ሰው እና እንደዚህ ናቸው። ይህ ፕሮግራማችን እንግዲህ አይተኸው ይሁን አላውቅም፣ ቅልቦች ይባላል። በጣም ታይዋል። ዋይፋይ እኮ ያረሳት ነው ይመስላል። ቅልቦች ላይ እንግዲህ ቅን የሆኑ ሰዎችን እናመሰግናለን። ስለዚህ አሁን በሌላ ቲፕን እናመሰግናለን እስከ ዛሬ ላረከው በማለት እና ለበዓል ስጦታ ነው። ቅድም እታች ሊፍት ላይ ሰላም ስንባባል ምን ተባባል? ምንድን ነበር የተባባል ነው? አንተስ ምን ብለህ ነው አመት በዓል እንዴት ነው አልኩ። እንግዲህ ምን ይዞ እንደሚመጣ እናቅም አለ። እሺ ምን አለ? ሲሳይ ይዞ ሊመጣ ይችላል አልክ። ሲሳይ ይዞ ሊመጣ ይችላል አልኩ። እንግዲህ ይሄ አንዱ ሲሳይ ነው። ገንዘቡ ትልቅ ነው ትንሽ ነው የሚለውን ሳይሆን እኛ ከልባችን እንደምንወድ እንደምናከብር ለመግለጽ እስከዛ ላይ አቋለሁ። እና በጣም አመሰግናለሁ ሁላችሁም እዚህ ኦፊስ አሉት ቦስ አቶስ ከዳራ ሁሉም እንግዲህ በጋራ በመሆን እንኳን ለበዓል ባደረሰ እያለን። በዓል የት ነው የምታከብሩት? በዓል እዚች እዚሁ ነው የምታከብሩት? ምን ልታደርግ አስበህ ነው? ያው ማድረገው አሁን ከቻምና ነው መቼ ነው ዶሮ ሰርቻለሁ። ዶሮ ሰራ? ሁሌ ዶሮ ሰርቼ ጎረቤት ሙሉ አብልቻለሁ። ኦኬ። እና ቢሮቹ አዘግቶ ስለሚሆኑ ቦታቸው አልጠራቸውም ነበር። እና እዚህ የኔ ባለ ስራ ባዳሮች አሉ፣ እነሱ ጠርቻቸው ነው። አሁ ዘንድሮ ዶሮ ሰራለሁ። ዶሮም ትሰራለህ? በደምብ በደምብ። መርግስ ባለሙያ ነው ማለት ነው? እንዴት ለመድ ጌት ለመ ማዘር ራግዛት ነበር። እዛው ክፍለ ሀገር እያነሳት መ ሀገር እያለ ማዘር ዶሮ ይሰራል። በቃ ምትባል ሁለን ይሰራል። ዶሮ ገዝተናል ከቤት ነው። ወርትታያንት መግባት ማረብ ብቻ ነው። ከዛ ያው እና ግዛታለሁ። በዛ አይነት ለምን ሁሉንም ነገር ይችላል? አሁን ምን ትችላለህ? ዶሮ ወጥ ነው እንግዲህ ከባድ ብለው ብዙ እሱ ነው ከባድ የሚባለው። አሁን እሱም ትችላለህ? ሁሉም ስጋ የሚባል ነገር ሁሉም አይገብም ሰራለሁ።
አንድ ቀን ያው እዚህ አንድ ላይ እንበላለን። በጣም ደስ ይላል። እንግዲህ ረፍት ኮንክ ከኔ ጋር ባል ብታሳልፍ ደስ ይላል። አረ ችግር የለም። አሁንማ አሳልፍ ያለው በደንብ ከዚህ በላይ ምን ይቀርኝ? ና እዚህ ቤት እያፈራ ነው ሁሉ አድርገን እዚሁ ነው አይደለም ምታደርገው? እዚሁ ነው የሚያገባለን። ስላለ ችግር ይኸው እንግዲህ ተመልካቾች እንደምታዩት ነው ሀብታሙ። እቺ ፈገግታ ሁሌም አትለይም፣ ይገርመኛል። እኛ ፕሮግራማችንን ስንሰራ የሬዲዮም ፕሮግራም አለን የቴሌቪዥንም ፕሮግራም አለን፣ ሁሌም የምንለው ታዲያ የምትሰጡት ነገር አታጡ መስጠት ከፈለጋችሁ እንላለን። ሌላ ነገር ባይኖርክ ፈገግታ መስጠት ትችላለህ። ሰውን ፈገግ ብለህ ሰላም ማለት ትችላለህ። ብዙ ሰው እንደዚህ ብሎ አክሩፎ ምናምን ነው የሚሄደው። በተለይ በእናንተ ስራ ላይ ያሉ ጥበቃ ስራ ላይ ያሉ ሰዎች ብዙዎቹ ቁጡ ናቸው። ብዙዎቹ አሉ። አዎ በጣም ጠብጠብ ነው የሚላቸው። ለምን እንደሆነ ባላቅም ማለት ነው። ሁሉም የየራሱ ምክንያት ይኖረዋል። ግን ቁጡ ናቸው። ሁሌ ዱላ መምዘዝ ነው የሚቀናቸው። ያንተ ለየት ስለሚል ነው። ተመልካቾቻችን እንግዲህ አብትሽ እንዳልኳችሁ ነው፣ በጣም ለየት ያለ ልጅ ነው። እኔ ጋር አንድም ቀን ክፉ ተነጋግረን አናውቅም። እነዚህም ልጆች የመሰከሩት ነውና ስጦታ ለበዓል እየሰጠን ስላለን ማንን እንስጥ ስል ከአብትሽን ጀምራል ሁሉ። ስለዚህ ይህንን ፈገግታህን አያሳጣን፣ ቅንነትን ቀጥልበት። ነገ ደግሞ ትልቅ ደረጃ ደርሰህ እንደምናይ እርግጠኛ ነኝ። ዛሬ እዚህ ቦታ ላይ ነው ያለው። ነገ ራሱ ይህንን ህንፃ የሚያክል ሰርተህ ተለውጠህ እንደምናይ እርግጠኛ ነኝ። ቅንነትህን እግዚአብሔር ያየዋል። ልብህ ጥሩ ነው፣ በዚህ መልካምነትህ ቀጥል ለማለት ያክል ነው። ለማንኛውም ካስደነገጥን ይቅርታ። አሽኮረመምና ደስ ይላል። እንግዲህ የዚህ ፕሮግራም ተከታታዮች አሉ፣ በየክልሉ ከሀገር ውጭም በተለያዩ ሀገራት አሉ። እንደው ሰዎች እንዲያግዙ የምትፈልገው ነገር አለ? የቅልቦች ተመልካቾች ብዙ ጊዜ እርስ በርስ በመተጋገዝ ይታወቃሉ። እዚህ ፕሮግራማችን ሊሆኑ ሰዎች ስናቀርብ ማገዝ መታገዝ የሚፈልጉት ነገር ካለ በዚህ መልኩ ማገዝ እንችላለን ይላሉ። አንተ እንደው መታገዝ የምትፈልግበት ነገር ካለ? ያው ማገዝ አለብኝ። እኔ ስራ ላይ ነው። ስራ ላይ እዚህ ጋር መጥቶ የሚቸገር ሰው ነው ለቅድማ መስጠት ነው የምፈልገው። አንተ ነህ እሱ። አንተ ማገዝ ነው የምትፈልገው? አንተን እንዲያግዙ የምትፈልገው ነገር አለ? ሰዎች በምን መልኩ ቢያግዙ ትመርጥ? መልኩ ያው አንተ የእውነት ትምህርት ነበረኝ ነው እሱ እየተማርኩ ነው። ምን እየተማርክ? እንጃ ፈቃድ እየተማርክ ነው? እሺ ና ልጨረስ ነው። እሺ በዛ መንገድ በግዙ በስ አይ ይቅር እንኳን ናይ በራሴ ታግዬ እወጣለሁ ብዬ አስባለሁ። እስካሁን ቆየሁት አንድ ደረጃ ደርሳለሁ ብዬ ነው በራሴ ተማምኜ ነው የምሰራው። እስከዛ ያው ደሞዛም ትንሽ ስለሆነች እና በዛ ጥረት እያደረኩ በራሴ እወጣለሁ ብዬ ነው እንጂ ያው ሰው እንድማግዝም አልፈልግም። በራሴ ታግዬ እወጣለሁ ብዬ አስባለሁ። አዎ ብዙ ጊዜ እኮ እንግዲህ አሁን እኛም እዚህ ደርሰናል። አሁን የደረስንበት ቦታ ትልቅም ይሁን ትንሽ እዚህ ስንደርስ ሰዎች ያግዙን፣ በተለያየ አቅጣጫ ሰዎች ያግዛል። መታገዝ ክፋት የለውም እኮ ምክንያቱም እግዚአብሔር ነው አይደል? ፈጣሪ ነው የሚያግዘው። ግን የሚያግዝህ ራሱ ወርዶ አይደለም አይደል? በሰዎች በኩል ነው የሚያግዝህ። አዎ ሰው ይሰጣል፣ የሚያግዝህ ሰው ይሰጣል። ሁልጊዜ ሁላችንም እየተደጋገፍን ነው እዚህ የደረስነው። አንዱ አንዱን እያገዘ፣ አንዱ አንዱን እየረዳ፣ አንዱ ለአንዱ መንገድ እየፈጠረ ነው እዚህ የምንደርሰው አይደል? ስለዚህ ያንን መንገድ እንዲያመቻቹ መጠየቅ ምንም ክፋት የለውም። ማንም ሰው ታግሎ በራሱ መቆም ይመኛል። ግን ደግሞ ለምሳሌ መንጃ ፈቃድ ካወጣ በኋላ ዞሮ ዞሮ ሹፌር መሆን ሊሆን ይችላል ምኞት። ስለዚህ የሹፌርነት ስራ ያላችሁ ሰዎች ካላችሁ መስራት እፈልጋለሁ ብትል ያንን ስራ ነው የሚሰጡህ እንጂ በገንዘብ ምናምን እርዳታ የምትለው አይደለም። ስለዚህ ያን ለማለት ነው። መጥፎ ነገር የለውም፣ ጥንካሬህን ያሳያል። እስከዛሬም ጥረህ ነው እዚህ የደረስከው። አንድም ቀን ከሁላችንም እርዳታ ጠይቀህ አታውቅም። ግን
እንደዚህ መሆን ፈልጋለሁ ምኞቴ ይሄ ነው ነገር መማር ፈልጋለሁ መቀየር ፈልጋለሁ እንዲ ማረግ ፈልጋለሁ የምትለው ነገር ካለ ይሄን የሚመለከቱ ተመልካቾች አገር ውስጥም ከውጭም ያሉ ቆይ እኔ በግሌ እንዲ ማረግ ይችላል ሊሉ ይችላል ብዬ አይ አሁን ልጨርስ ስለሆነ አንድ ስልክን ስለቀረብኝ ሌላ መንገድ አለ ከዚህ ስራ መቀየር ፈልጋለሁ አሁን ባለው ደግሞ ብዙ ቆይቻለሁ ተለውጭ ያው ማኪና የእግዚአብሔር ራስን ስንደረስ እስክርቲስ ድረስ የሱም ይሁን ማንም ቶሎ እንዲሰጡን ያላቸው ሹፍርና ሰርቼ የተሻለ ነው ነው ይሻላል ፈልጋለሁ ስንተኛ መንጃ ፈቃድ ነው ያው እዚህ ባንድ ነው ህዝባንድ ለየት አለ ድሮኛ ምናውቀው አየሁ የድሮ ሰው መሆኔን በዚህ ነው መጣው ሁለተኛ መንጃ ፈቃድ ሶስተኛ መንጃ ፈቃድ ሲባል ነው እሱማ ትደረባለ በዳበ አሁን መደረብ ይችላል አሁን ያወጣው አይደለ አንደኛ ወጣው እስከ አራተኛ ድረስ እስከ አምስተኛ ትደረባለ በየአመቱ በየአመቱ መቀጠል ይችላል መቀጠል ይችላል አራት ማረግ ይችላል አምስት ማረግ ይችላል እንደዛ ነው ላሁን በሱ ላይ ተቻለስማ ትንሽ እጄ ከስታታ በኋላ የተሻለም ትይዛለህ ማለት እንደዛ ነው በማን ስር ነው እናንተ ቀጠር በካምፓኒዎች ነው ወይስ እዚሁ በህንፃው ስር ነው የህንፃው ባለቤቶች አረ ኤጀንሲዎች ናቸው ቀጥሯቸው ስራው ከባድ ነው ቀላል ነው እንዴ ስራው ከባድ ከባድ ስራው ከባድ ይችላል ከባድ ነው ማታ ስጋት ይሰጋል ቀንም ራሱ እንኳን ማታ ቀን ይሰጋል በእኔ ያለኝ አስሮ ነው የሚለየው እግዚአብሔር ጠብቁን እስከዛሬ ብዙ ገጥሞን አይደል እና እና ሰውም እዚህ ያሉትን ያግዙናል አሁን ቢሮ ለምሳሌ እናንተ ቢሆን እዚህ ጋር ምናምን ምትሆን ወደ እንደዚህ ጋር ደውሎ ጥሮኛል ቀን ማለት ነው ማታ ላፍነት ምንኛ ነው ቀን ያው ሰዎች ቢሮ እያለ ቢሮ ገብተው ስልክ ወላል ያው ቢሮ ውስጥ እዚሁ እናንተ እየሰራችሁ አጋጥሟችሁ ያውቃል አዎ ስልክ ወስዶ ያውቃል ይገባሉ ዝም ብለው ይገባሉ አንተ ኮምፒውተር ከይዛ ስራ ትይዛለ አይደል አንተ መጥተህ ነገር እንትን ይላል ከዛ በኋላ ይገባሉ ቡና ኢንሹራንስ ነበረችና ታች እሱ የማኪና ሁኔታ ያባታል ለሌላ ነገር ያወራ አውቆ ስልክ ጠረጴዛ ላይ እንደዘርጉ ስልክ ወላ ዶክመንት ይዟል ዶክመንት ይዟል ስልክ ጠረጴዛ ላይ አጥ ልክ እንደመጣ ማለት ዶክመንቱ ስልክ ወላ ጫራ አድርጋታል ከዛ በቃ እዚ ስለማይሆን ነው ወንድም ስለነው ልጅ ሌላ ቦታ ሄዳለሁ ብሎ ዶክመንቱን ከነስልኩ አንስቶ ሄደ ካሜራ እዚ ጋር ያየ ካሜራ የተካተለ ነበር መውጣት እንዴት ወጣ እንዴት ተካተለ እንዴት ፈጥኖ እንደወረደ ያየ ነበር ከዛ አመለጠ ስክሪን ውስጥ ጠፍሮቶ አይ ወጣ ወረደና ምን ያን ጠፋ በቃ እና በዚህ ሁኔታ ይከሰታል ቀንም ብዙ በቃ አጥራጥሩ ሰው ግን ክፉ ነው ብዙ ሰው ክፋት ይሰራል በዛ መስለኛ ክፍያው ፍያትንሽ ትንሽ ማለት እንግዲህ የኑሮ ውድነቱ እየጨመረ ነው በየቀኑ የሆነ ሱቅ ቃለ መግዛት ሲኬድ ትናንት በገዛበት ዋጋ አታገኙም ዛሬ ደግሞ አሁን አንተ ወጪ ትመግበው ከሆነ በየቀኑ ወጪ ገዝተን ይባላል ከሆነ ደሞዙ እንኳን ከሰው ዘርፍ ነው እኮ በጣም ከባድ ደሞዝ እንኳን አይበቃ ስልክ ነው አይበቃም ደሞዝ ለማንኛውም በርታልን አብተሽ እንግዲህ እዚህ ነቦስም አሉ እኛም ተነጋግረን በግላችን ማድረግ የምንችለው ማገዝ የምንችለው ነገር ካለ እንነግራለን ከዛ በተረፈ ግን ተመልካቾቻችን እዚህ የምትመለከቱት ሀብታሙ ይባላል በጣም በጣም ቅን ወዳጃችን ነው እዚህ ህንፃ ላይ በጥበቃ ስራ እንግዲህ እኛ እዚህ ህንፃ ላይ ከመጣንበት ጊዜ ጀምሮ በጣም በትህትና እያገለገለን በጥበቃ ስራ ላይ ያለ ልጅ ነው ስለዚህ ስለ ቀንነቱ ስለ እንደምታዩት ነው ፈገግታ ነው ሙሉ ፊቱና ሁሌ በፈገግታ ነው የሚያስተናግደን ዛሬ እንግዲህ ለበዓሉ እንኳን አደረሰ ለማለት ያክል መጠነኛ ጉርሻ ነው የሚባለው ቲፕ ነው በስጦታ ሰጠነው እንለያያለን ማለት ነው ስላወቅነ በጣም ደስተኞች ነን ቀንነትና ያሳጣ ይሄ ፈገግታ ጭራሽ እንዲጠፋ አንፈልግም ቢወት መልካም መልካም ነገር ይቅጠም ቆንጆ ሚስት አግብተን ልጆች ወልደን እንድትኖር ደግሞ
ሚስትም ካለ እንግዲህ ሚስትም ሆን የምትፈልጉ ሚስትም ከፈለጋችሁ አይ ሚስትም እንኳን አብረን ፈልጋለን የለም ሚስትም ነው ያቃል ቦስ ያቃል እንደለለኝ ያቃል ሚስትም የለም እንግዲህ ሚስትም ከተገኘ ድስት እንኳን አለው ሚስት ድስት ነው ሚስትም ድስት ነው የሚባለው ድስት በበዛት አለው ከሽሮ ዶሮ ስጋው ማንኛውንም መስራት ይችላል ይያለ እስቲ እንግዲህ ባሉን እንኳን አደረሳችሁ የምትላቸው ሰዎች ካሉ ይሄኛው ካሜራ ላንተ ነው እንኳን አደረሳችሁ ከፈለክ በሲዳምኛ ከፈለክ በአማርኛ ማድረስ የምትፈልገው መልእክት እስቲ አድርስ መጀመሪያ ዘሉትን እነ ቦስን ሁሉም እንኳን መድኃኒታችን ክርስቶስ ልደት በዓል ትንሣኤ በዓል በሰላም አደረሳችሁ እላለሁ። ቀጣይ በስዳምኛ አሁን ላይ ሞትችን ከኢላማያ ነው ገሩን ይችት ነው ያምራው ደግሞ ለወንድ ገለጠም እንኳን ማለት እንኳን ለትንሣኤ በዓል አደረሳችሁ እንኳን ትንሣኤ በዓል በሰላም አደረሳችሁ መልካም በዓል ለሁላችሁም እንመኛለን ይያስፋል እሺ ተሰናበት እንግዲህ እሺ አመሰግናለሁ እሺ እናመሰግናለን አብቲ እግዚአብሔር ይስጥልኝ እሺ እሺ ተመልካቾቻችን እንደተመለከታችሁት ነው ካፕታሙ ጋር የነበረን ቆይታ ይህንን ይመስላል ለማስተዋወስ ያክል አብታሙ እዚ ሁላችንም አብትሽ ነው መንለው አብታሙ በጥበቃ ስራ ላይ የተሰማራ እዚ ቢሮአችን ያለበትን ህንጻ የሚጠብቅ ከባልደረቦቹ ጋር ሆኖ የሚያገለግለን ወዳጃችን ነው ዛሬ በዓሉን በማስተካከል እንኳን አደረሰ ለማለት እንዲሁም እናመሰግናለን ስለ አገልግሎት ስለ ቅንነት ስለ ፈገግታ ስለ ሰላምታ ለማለት ያክል እንደው አነስተኛም ብትሆን ጉርሻ በመስጠት ቲፕ በማድረግ ነው ይህንን ፕሮግራማችንን ያዘጋጀነው ሁላችሁም በእያላችሁበት ሆናችሁ በእያከባቢያችሁ የሚያገለግሏችሁን ሰዎች እስቲ እናመሰግናለን እንኳን ለበዓሉ አደረሰሽ በሏቸውና ያለውን ሪአክሽን ምን አይነት ስሜት እንደፈጠረባቸው እስቲ አጫውቱን ለማንኛውም ለዛሬ ያለውን ፕሮግራም በዚህ ፈጽመናል ሁሌም እንደምንለው ለምንወዳቸው ፍቅራችንን ሳንገልጽላቸው በጎ ያደረጉልንን ሳናመሰግናቸው ያስቀየምናቸውንም ይቅርታ ሳንጠይቃቸው ይቺ ቀን አትለፍ በፍጹም ፍጹም አስፋው ነበር እያላችሁበት ሰላማችሁ ይብዛ ፍቅር ይብዛ ያምላክ ጸጋ ይብዛላችሁ በማለት ተሰናባብተናል ባይ ባይ